ሰላም ሰላም እንዲሰነበታችሁ ቤኪ ነኝ ከቤኪ ስቱዲዮ ለዛሬ ይዤላችሁ የምቀርበው በዓለማችን ላይ በዛ ያሉ የሙዚቃ ክሊፖች በዛ ያሉ ፊልሞች ብዙ የቴሌቪዥን ድራማዎች ኤዲት የተደረገበትን አዶቤ ፕሪሚየር ፕሮ የሚባለው ሶፍትዌር ነው። ይህ ሶፍትዌር እንግዲህ በጣም አድቫንስድ ከመሆኑ የተነሳ ዓለማችን ላይ የሚሰሩ አዳዲስ ፊልሞች ኤዲት የሚደረግበት ሶፍትዌር ነው። እናም ለዛሬ ይዤላችሁ የምቀርበው የመጀመሪያውን ክፍል ይሆናል። ይሄው መሰረታዊ ናቸው ብዬ ማስባቸውን አንድ ኤዲቲንግ መማር የሚፈልግ መጀመሪያ ማወቅ አለበት ብዬ ያሰብኳቸውን መሰረታዊ ነገሮች ወደ እናንተ ይዤ ቀርብ ያለው። ቪዲዮውን ከወደዳችሁት ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ ይሁኑ። ከላይ ያለችውን ሊንክ በመጫን ቪዲዮውን ከፍተው እስከ መጨረሻው እንድትከታተሉኝ ጠይቃችኋለሁ። ከቤኪ ቲዩብ መልካም ጊዜ። ሰላም ጤና ይስጥልኝ፣ እንዴት ናችሁ የቤኪ ቲዩብ ተከታታዮች? እሺ ተመልካቾቼ፣ ለዛሬ ይዤላችሁ የምቀርበው ስለ አዶቤ ፕሪሚየር ነው። ይሄ የምትመለከቱት የቪዲዮ ሶፍትዌር በአለም ላይ በጣም በዛ ያሉ ፊልሞች፣ ድራማዎች፣ የተለያዩ ነገሮች ኤዲት የተደረጉበት ሶፍትዌር ነው። ለዛሬ እንግዲህ መሰረታዊ የሚባሉ የአዶቤ ፕሪሚየር ሶፍትዌርን መሰረታዊ የሚባሉ ነገሮችን ይዤላችሁ ቀርባለሁ። በመጀመሪያ ማንኛውም አዶቤ ፕሪሚየር ሶፍትዌርን መጠቀም የሚፈልግ ሰው አዶቤ ፕሪሚየርን ኮምፒውተሩ ላይ ዳውንሎድ ማድረግ ይጠበቅበታል። በመቀጠል ሶፍትዌሩን ከጫን በኋላ ሶፍትዌሩን እንከፍተዋለን። በመጀመሪያ ሶፍትዌሩን ስንከፍተው እንግዲህ ይሄን የሚመስል ዊንዶ ይመጣልናል። እዚህ ጋር እንደምትመለከቱት ኒው ፕሮጀክት እና ኦፕን ፕሮጀክት የሚል አለ። ከላይ የጀመራችሁት ፕሮግራም ካለ ኦፕን ፕሮጀክት የሚለውን ክሊክ በማድረግ ፕሮግራማችሁን ማስቀጠል ትችላላችሁ። አዲስ ፕሮጀክት ለመጀመር ካሰቡ ደግሞ ይሄንን ኒው ፕሮጀክት የሚለውን ክሊክ በማድረግ እንከፍተዋለን ማለት ነው። ኒው ፕሮጀክትን ክሊክ በምናደርግ ሰዓት ይሄ ዊንዶ ይከፈትልናል። ይሄ የምትመለከቱት ዊንዶ አዲስ ፕሮጀክት ክሬኤት የምናደርግበት ነው። ከላይ እንደምትመለከቱት ኔም ይላል። ይሄን የምንጽፈው የፕሮጀክታችንን የምንሰራውን ፕሮጀክት ስም ይሆናል። ለምሳሌ እኔ እየሰራው ያለሁት አሁን ኒው ፕሮጀክት ስለሆነ ኒው ፕሮጀክት ብዬ እጽፍለታለሁ። ከስር ደግሞ እንደምትመለከቱት ሎኬሽን ይላል። ሎኬሽን ማለት የምትሰሩት ፋይል የትኛው ቦታ ላይ የትኛው የኮምፒውተራችሁ ክፍል ላይ ላስቀምጥላችሁ ወይም መቀመጥ አለበት የሚለውን የምትመርጡበት ቦታ ነው። በጎን በኩል እንደምትመለከቱት ብሮስ የሚል አለ። እሱን ክሊክ በምናደርግ ሰዓት ሌላ ዊንዶ ይከፈትልናል። ለምሳሌ እኔ የሰራሁትን ፋይል ዲስክቶፕ ላይ ማስቀመጥ የምፈልግ ከሆነ እንደምትመለከቱት እዚህ ጋር ዲስክቶፕ የሚል አለ። እሱን ክሊክ በማድረግ እሱን እመርጣለሁ። እዚህ ጋር እንደምትመለከቱት አዲስ ፎልደር ክሬት እናደርግና የፎልደሩን ስም ኒው ፕሮጀክት ብለን እንመዘግባለን። በመጨረሻም እንደምትመለከቱት ከስር ሰሌክት ፎልደር የሚል አለ። እሱን ክሊክ በማድረግ እንመርጠዋለን። ይሄው ከላይ እንደምትመለከቱት እንግዲህ ሎኬሽን የሚለው ቦታው ተቀይሮ ዲስክቶፕ ላይ ሆኗል። በመቀጠል ወደሚቀጥለው ስቴፕ ስንሸጋገር እዚህ ጋር በመቀጠል ከስር ያለውን ክሊክ ስናደርግ ሁለት አማራጮችን ያመጣልናል። እነዚህ ሁለት አማራጮች ለምሳሌ እኔ ኮምፒውተር ግራፊክስ ካርድ ስላለው ራሱ አውቶማቲካሊ ሰሌክት ያደርግልኛል። እዚህ ጋር እንደምትመለከቱት ሜርኩሪ ፕሌይባክ ኢንጂን የሚል አለ፣ ወይም ደግሞ ጂፒዩ ይላል። የኔ ኮምፒውተር ግራፊክስ ስላለው የላይኛውን እመርጣለሁ። የእናንተ ኮምፒውተር ግን ግራፊክስ ካርድ ከሌለው አውቶማቲካሊ ከታች ያለውን ይመርጥላችኋል። ከታች በኩል ስንመለከት ደግሞ ቪዲዮ የሚል አለ። ስለዚህ ቦክሱን ከፍተን ታይም ኮል የሚለውን እንመርጣለን። ከታች ደግሞ እንደምትመለከቱት አውዲዮ የሚል አለ። እሱን ስንከፍተው አውዲዮ ሳምፕል የሚል አለ። እሱን እንመርጣለን። በመጨረሻ የምትመለከቱት ካፕቸር ይላል። እሱንም ስንከፍተው ዲቪ የሚለውን እንመርጣለን። በመጨረሻም ከስር እንደምትመለከቱት ኦኬ የሚለውን ስንነካው ክሊክ ስናደርገው
አዶቤ ፕሪሚየር ይከፈትልናል ማለት ነው። አዶቤ ፕሪሚየሩን ስከፍተው ይሄ ዊንዶ ይከፈትልናል። ያው እንደምትመለከቱት ይሄ ዊንዶ 3 መሰረታዊ የሆኑ ሜኑዎች አሉት። ለምሳሌ ይሄ ከላይ የምትመለከቱት ሶርስ ሞኒተር ይባላል። ይሄ በጎን የምትመለከቱት ደግሞ ፕሮጀክት ሞኒተር ይባላል። ከስር ደግሞ የምትመለከቱት ታይም ላይን ይባላል። እዚህ ከታች የምትመለከቱት ደግሞ የፕሮጀክት ፋይላችንን ኦርጋናይዝ የምናደርግበት የመረጥናቸውን ፎቶዎች ወይም ቪዲዮዎች ወይ የተለያዩ ነገሮች ሙዚቃዎች የምናስቀምጥበት ቦታ ነው። ያው እንደምትመለከቱት እንግዲህ ሁሉ ነገር አስተካክለናል። አሁን የሚቀረን ኤዲት የምናደርገውን ቪዲዮ ኢምፖርት ማድረግ ይሆናል ማለት ነው። ኢምፖርት የምናደርጋቸው ፋይሎች እንግዲህ እዚህ ጋር ነው የሚቀመጡት። ወደ አዶቤ ፕሪሚየማችን የተለያዩ ቪዲዮዎችን ወይም ፎቶዎችን ወይም አውዲዮዎችን ኢምፖርት ማድረጊያ የተለያዩ አይነት ዘዴዎች አሉ። ከነዚህም ውስጥ አንዱ እዚህ ጋር በቀኝ በኩል ክሊክ ስታደርጉ ራሱ ዊንዶ ይከፈትና ያስቀመጣችሁትን ፋይል የት እንደሆነ ያስመርጣቸዋል። ሁለተኛው ደግሞ ቪዲዮአችንን ወይ አውዲዮአችንን ኢምፖርት የምናደርግበት ከላይ እንደምትመለከቱት ፋይል የሚል አለ። ከዛ እሱን ክሊክ አድርገን ስንከፍት ኢምፖርት የሚል አለ። ያው ኢምፖርት የሚለውን ክሊክ ስናደርግ አሁንም ዊንዶ ይከፈትልናል። የት ነው ያስቀመጥነው? ዶክሜንት ውስጥ ነው? ዲስክቶፕ ላይ ነው? ወይ የተለያዩ ምርጫዎች አሉ፣ ወይ የተለያዩ ፎልደሮች አሉ። እነሱን ያስቀመጥንበትን በማስታወስ ወደ ቀጣዩ ምዕራፍ እንሸጋገራለን። ሶስተኛው ደግሞ ወይም ደግሞ ሌላው በኪቦርድ ሾርት ከት መጠቀም ከፈለጋቸው ኮንትሮል አይን ስትነኩ ኢምፖርት ዳያሎግ ቦክሳችን ይከፈታል። ከዛም የምንፈልገውን ፋይል መርጠን ፕሪሚየራችን ላይ እናስቀምጣለን። አንድ ሌላ ተጨማሪ ስራ ይጠብቀናል። እሱ ምንድነው? ሲኩዌንስ መክፈት ነው። ሲኩዌንስ ማለት ምን ማለት ነው? እያንዳንዷን ከት የምንሰራበትና ቪዲዮአችንን ኦርጋናይዝ የምናደርግበት ቦታ ነው። ከዚህ በመቀጠል ሲኩዌንስ እንዴት ክሬት እንደምናደርግ አሳያችኋለሁ። እዚህ ጋር ከታች እንደምትመለከቱት ኒው አይተም የምትላለች እሱን ክሊክ እናደርገውና ሲኩዌንስ የሚለውን ሰሌክት አድርገን ከዛ በኋላ የኒው ሲኩዌንስ ዳያሎግ ቦክስ ይከፈትልናል። ያው እንደምትመለከቱት የተከፈተው ዊንዶ ላይ ብዙ አማራጮች አሉ። እዚህ የተከፈተው ዊንዶ ላይ የምትመለከቱት ከታች እስከ ላይ የምትመለከቱት ነገር እያንዳንዱ ካሜራ አይነቶች ናቸው። ለምንድነው ይሄ የመጣበት ምክንያት እናንተ የቀረጻችሁት ቪዲዮ በምን አይነት ካሜራ እንደተቀረጸ ይጠይቃችኋል። በዛ መሰረት ነው። ምክንያቱ ደግሞ የቪዲዮአችሁን ፍሬም ሳይዝ እና የቪዲዮአችንን ፍሬም ሬት ማች ማድረግ ይጠበቅበታል ከምንከፍተው ሲኩዌንስ ጋር ማለት ነው። ያለበለዚያ ቪዲዮ ዙም ይሆንብናል ወይም ቪዲዮአችን ፕሌይ አይሆንልንም። ለምሳሌ እኔ የምጠቀመው 5D ካሜራ ስለሆነ እዚህ ጋር DSLR የሚል አለ። እሱን ሰሌክት አድርጌ እመርጣለሁ ማለት ነው። DSLR የሚለውን ክሊክ በምታደርጉ ሰዓት በውስጡ የተለያዩ ሳይን ፍሬም ለዛሬ እኔ 1080p የሚለውን መርጣለሁ። በስሩም 24 ፍሬም ፐር ሰከንድ አለ፣ 25 ፍሬም ፐር ሰከንድ አለ። በመጨረሻ ደግሞ 30 ፍሬም ፐር ሰከንድ ይኖራል። 30 ፍሬም ፐር ሰከንድ አለ። ስለዚህ የምትፈልጉትን ሴቲንግ ትመርጣላችሁ ማለት ነው። ግን የቀረጻችሁበትን ፍሬም ሬት የማታውቁት ከሆነ ሌላ ቀላል መንገድ ይኖረዋል። ቀረጽነው ቪዲዮ ላይ ራይት ክሊክ በምናደርግበት ሰዓት ፕሮፐርቲ የሚለውን ሰሌክት ስናደርግለት ቪዲዮአችን የተቀረጸበትን የቪዲዮ ሴቲንግ ይነግረናል ማለት ነው። ይሄ የምትመለከቱት ዊንዶ እያንዳንዷን የቪዲዮአችሁን ዲቴል ይነግራችኋል ማለት ነው። ኢሜጅ ሳይዙን የቪዲዮአችሁን ኢሜጅ ሳይዝ ማወቅ ትችላላችሁ። የቪዲዮአችሁን ፍሬም ሬት እንደዚሁ ማወቅ ትችላላችሁ። ሲኩዌንሳችሁን በዚህ መልኩ አጀስት ማድረግ ትችላላችሁ ማለት ነው። ሌላው ደግሞ እዚህ ጋር እንደምትመለከቱት ታይም ቴብሉ ላይ ያስቀመጥነው ቪዲዮ እና አውዲዮ በተወሰነ መልኩ ቆርጠን ማውጣት በምንፈልግ ሰዓት ሁለት አይነት መንገዶች አሉ። አንደኛው በዚህ በግራ በኩል የምትመለከቱት ሬዘር ቱል የሚባል አለ። መቁረጫ ነው፣ ምላጭ ነው። እሱ ኦዲዮንም ቪዲዮንም ልንቆርጥበት እንችላለን። በዚህ መልኩም ልንጠቀምበት እንችላለን። እላዩ ላይ ክሊክ እናደርግና መተን ከላይ ያለውን ቪዲዮም ሆነ ከስር ያለውን አውዲዮ እላዩ ላይ ክሊክ በምናደርግ ሰዓት ይቆርጥልናል ማለት ነው። ሁለተኛው ደግሞ የመቁረጫ መንገድ በመጀመሪያ የምንፈልገው ቪዲዮ ፖርሽን ላይ እንመጣለን። በመቀጠል ቪዲዮአችን ላይ ክሊክ እናደርግበትና እዚህ ጋር የቪዲዮ መጨረሻ ጋር ስንመጣ እንደምትመለከቱት ቀይ ባር ትመጣለች። አንድ ጊዜ ክሊክ ካደረግን በኋላ ወደምንፈልገው አቅጣጫ
ባሯን እንጎትታታለን ማለት ነው እና በዛ ሰዓት እስከምንፈልገው ቪዲዮ ወይም የአውዲዮ ቦታ ድረስ አምጥተን የቀረውን መቁረጥ እንችላለን ማለት ነው። በመቀጠል ደግሞ ቪዲዮ ኢፌክቶችን እንዴት እንደምንጠቀም ላሳያችሁ። እነዚህ ያስቀመጥኳቸው ሁለት ቪዲዮዎች አንደኛው ቪዲዮ ወደ ሁለተኛው ቪዲዮ ሊሸጋገር ሲል ወይም ወደ ሁለተኛው ቪዲዮ ሊቀጥል ሲል ትራንዚሽን መክተት ፈለኩኝ። ትራንዚሽን ማለት ከአንዱ ቪዲዮ ወደ ሁለተኛው ቪዲዮ መሸጋገሪያዎች እንደማለት ያክል ነው። እዚህ ላይ እንደምትመለከቱት ኢፌክትስ የሚል አለ። ላዩ ላይ ክሊክ በምናደርግ ሰዓት ብዙ አይነት ምርጫዎችን ያመጣልናል። ለምሳሌ እዚህ ጋር እንደምትመለከቱት አውዲዮ ትራንዚሽን አለ፣ ቪዲዮ ትራንዚሽን አለ፣ አውዲዮ ኢፌክት አለ። እንደምትመለከቱት ያው እኛ የምንፈልገው አሁን ቪዲዮ ትራንዚሽን ነው። እሱን ክሊክ አድርገን እንከፍተዋለን። በዚህ መልኩ ዝርዝሮቹ ይመጡልናል። ከነዚህ ውስጥ የምንፈልገውን መርጠን ያው እንደምትመለከቱት 3D ሞሽን የሚል አለ። ከሱ ውስጥ እንግዲህ እንመርጥና ድራግ አድርገን በመያዝ በሁለቱ ቪዲዮዎች መካከል እንለቀዋለን። ኢፌክቱ ገባ ማለት ነው። እስኪ ፕሌይ ብለን እንመልከተው። ይኸውላችሁ ገባ ማለት ነው ትራንዚሽኑ። ያው እንደምትመለከቱት የምትፈልጉትን አይነት ትራንዚሽን እየመረጣችሁ የተሻለ ነው የምትሉት ማስገባት ትችላላችሁ ማለት ነው። በመቀጠል ከለር ባላንሳችንን እንዴት ኢኳል ማድረግ እንችላለን ወይም እንዴት ኤዲት ማድረግ እንችላለን የሚለውን አሳያችኋለሁ። ከላይ እንደምትመለከቱት ኢፌክት ኮንትሮል የሚል አለ። ያው ኢፌክት ኮንትሮሉን ክሊክ ስናደርገው ያው እንደምትመለከቱት ብዙ አይነት አማራጮችን ይከፍትልናል። ላይ ያለውን ቪዲዮአችንን ክሊክ ስናደርገው እዚህ ጋር ኢፌክት ኮንትሮል ይመጣል ማለት ነው። እዚህ ጋር እንደምትመለከቱት ሚድ ቶን የሚለውን ሲጨምረው ቪዲዮ ከለሩ ሲቀየር ትመለከታላችሁ። ለምሳሌ እዚህ ጋር ሚድ ቶን የሚለውን በመጨመርበት ሰዓት የቪዲዮ ከለር ይቀየራል ማለት ነው። እነዚህ ከስር የምትመለከቷቸውን እያንዳንዱን የቪዲዮ ኢፌክቶችን ወይም ደግሞ ከለር ማሳመሪያ ወይም ከለር ማሻሻያ ወይም ከለር መቀየሪያ የሚሆኑ በጨመርና በቀነስን ቁጥር የተለያዩ አይነት የቪዲዮ ከለሮችን እናገኛለን። ከላይ ደግሞ እንደምትመለከቱ የተለያዩ ባሮች አሉ። ከነሱ መካከል ለምሳሌ ከለር የሚለውን ስትነኩት የሚለውን ስንነካው ኢንተርፌሱ እንዳለ ወደ ከለር ኮሌክሽን ቱሎች ተቀየሩ ማለት ነው። ሌላ ደግሞ ከላይ ኢፌክት የሚለውን ስንነካው የኢፌክት ኮንትሮሎቹና የኢፌክት ማስገቢያዎቹ ይመጡልናል ማለት ነው። እዚህ ከላይ ደግሞ ኦዲዮ የሚለውን ስንነካው እንደምትመለከቱት ሚክሰሮቹ ይመጣሉ። ሌላ ደግሞ ታይትል ወይም ደግሞ ጽሁፎችን ቴክስቶችን እንዴት ነው ክሬት ማድረግ የምንችለው የሚለውን አሳያችኋለሁ። ከታች እንደምትመለከቱት ኒው አይተም የሚል አለ። እሱን ክሊክ አድርገን ስንከፍት እንደምታዩት እዚህ ጋር ታይትል የሚል አለ። እሱን ክሊክ እናደርጋለን። በመቀጠል አዲስ ዊንዶ ይከፈትልንና የታይትሉን ስም ጻፍልኝ ይላል። ደስ ያላችሁን መጻፍ ትችላላችሁ። የታይትሉን ስም ለምሳሌ እኔ ቤኪ ብዬ ጻፍኩኝ። ከዛ በኋላ ኦኬ ስንለው ሌላ አዲስ ተጨማሪ ዊንዶ ይከፈትልናል። በመቀጠል እዚህ ጋር ቲ የሚለውን ክሊክ በማድረግ እዚህ ባዶ ቦታው ላይ ክሊክ እናደርጋለን። ከዛ በኋላ የምትፈልጉትን ነገር መጻፍ ትችላላችሁ ማለት ነው። ለምሳሌ እኔ እዚህ ጋር ቤኪ ቲዩ ብዬ ጽፋለሁ። በመቀጠል ከላይ የምትመለከቱት ሴሌክሽን ቱል አለ። ሴሌክሽን ቱሉን ክሊክ በማድረግ ታመጡትና የጻፋችሁት ጽሁፍ ወደ ቀኝ፣ ወደ ግራ፣ ወደ ላይ፣ ወደ ታች ማስተካከል የምትችሉበት ነው ማለት ነው። የጻፋችሁትን ጽሁፍ ወደ የምትፈልጉ ፖዚሽን ካስያዛችሁ በኋላ እዚህ ጋር ክሊክ በማድረግ የጻፋችሁትን ጽሁፍ የተለያዩ ቀለማት መቀየር ትችላላችሁ። እዚህ ጋር ከታች እንደምትመለከቱት የቴክስት ፋይል ተከፍቶልናል። ይህንን የቴክስት ፋይል ድራግ አድርገን አምጥተን ከዚህ ከቪዲዮ ላይ እናስቀምጠዋለን። የመረጣችሁት ከለር ካልተመቻችሁ ድጋሚ ትመጡና እዚህ የቴክስት ሌየሯ ላይ ክሊክ ታደርጉና ደብል ክሊክ ስታደርጉ ዊንዶ ይከፈትላችኋል። ከለር እየመረጣችሁ የተሻለ ነው የምትሉትን ቀለም መርጣችሁ እንደገና ኤዲት ማድረግ የጻፋችሁትን ጽሁፍ ኤዲት ማድረግ ትችላላችሁ ማለት ነው። በመጨረሻም ለጻፍነው
ቴክስት እስቲ ትራንዚሽን ክሬት እናድርግለት። በመጀመሪያ ኢፌክት የሚለውን ክሊክ አድርገን እንከፍታለን። ቪዲዮ ትራንዚሽን የሚለውን ክሊክ በማድረግ እንከፍታለን። ከስር እንደምትመለከቱት 3D ሞሽን የሚል አለ። እሱን እንመርጥና የመጀመሪያው ቴክስት መግቢያ ላይ እናስቀምጠዋለን። በተጨማሪም ደግሞ ቴክስቱ መውጫ ላይም ሌላ ትራንዚሽን እናስቀምጥበታለን። ይሄው እንደምትመለከቱት እንግዲህ ጽሁፉ በ3D ገባ። እንደገና ደግሞ ሲወጣም እንደዚህ ፒል አድርጎት ገልጦት ወጣ ማለት ነው። በዚህ አይነት መልኩ የተለያዩ ኢፌክቶችን ትራንዚሽኖችን በመጠቀም ራሳቸው የቀረጻችሁትን ቪዲዮም ሆነ ኦዲዮ ወይም ደግሞ ፒክቸሮች ከሙዚቃ ጋር በማዋሃድ ኤዲት ማድረግ ትችላላችሁ። በሚቀጥለው ጊዜ ደግሞ የተለያዩ ኤዲቲንግ ቲፕሶችን ይዤላችሁ ቀርባለሁ። መልካም ጊዜ። ውድ የቤክ ቲዩብ ተከታታዮች ለዛሬ ይዤላችሁ የቀረብኩት የፕሪሚየር ፕሮ ቱቶሪያል ይሄንን ይመስላል። በሌላ ጊዜ ደግሞ ተከታይ ክፍል ይዤላችሁ ቀርባለሁ። እስከዚያው ድረስ ቤክ ቲዩብን ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ ይሁኑ። አመሰግናለሁ።